በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። እኔም በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞቴ ሁሉም ናትና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር ከዚህ በፊት አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። የአገሬ ሰው ሃይማኖት የሚለውጥ ሀገር የሚያጠፋ ጠላት እግዚአብሔር የወሰደልንን የባህር በር አርፎ ገብቷል። እኔም የአገሬን ከብት የሰዎቼን መድከም አይቼ ይሁል ብዬ ዝመር፣ ግን አሁን እንደ ፍንፈር መሬት ይቆፍር ጀምር። እኔም በእግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። የአገሬ ሰው ከዚህ በፊት ያስቀየምኩ አይመስለኝም፣ አንተም አላሳዘንከኝ። ጉልበት ያለ በጉልበት እርደኝ፣ ጉልበት የሌለ ለልጅ ለሚስት ለአገር ስትል በጸሎት እርደኝ። ወስርተ የቀረው አላጣላኛለን። አልምርህ ማርያምን ማርያምን ለዚህ አማላጅ የለ ዘመቼ በጥቅምት ነውና የሸዋሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከታ እንዳገኘ
I'm gonna go to the hospital.